Gift the real estate. Gift the real estate. Bedroom, sarap, dito, dem, bonita. Gift everything, libreto, tesoro, nipipo. ጊፍት ሪል ስቴት ለሀገሪቱም ትልቅ ክብርና ኩራት ነው። ጊፍት ያ እንግዲህ በጣም ለኛ ያው ምቹ ድርጅት ነው ማለት እንችላለን። ጊፍት ልዩ ነው። ከአዲስ አበባ ቦሌ ከምናምን ከምትለው ይሄ በጣም የተለየ ነው። የሚታይ ተጨባጭ የሆነ ስራ ተሰርቶ ታይቷልና በጣም ኮርቼበታለሁ።